አህባሽ ዓለም ላይ ምን አመለካከት እንዳለው ብዙ ለእናንተ መንገር አያስፈልግም ዑለሞች ከቀኝ ከግራ ከምስራቅ ከምዕራብ ከሁሉም አቅጣጫ ማንነቱን አጋልጠዋል እንኳን ሌላ ሀገር ሊባኖስ ላይ የሰራውን ተውና በዚች 3 እና 6 ወር ውስጥ ኢትዮጵያን ምን ያህል አበጣበጡ በየመስጂዱ ና ይሄን አስተሳሰብ ተቀበል ካልተቀበልክ ከኢማምነት ትሻራለህ ካልተቀበልክ መስጂዱ ይታሸጋል ካልተቀበልክ የዳኢነት መታወቂያ አይሰጥህም እንደዚህ በሚሉ ማስፈራሪያ ህግና ህገ መንግስት ባለበት ሀገር ውስጥ አጼ ዮሐንስ ያደረጉት ነገር መደገም አለበት ስለዚህ ጥያቄያችን ህጋዊ እስከሆነ ድረስ አካሄዳችንም ህጋዊ እስካደረግን ድረስ ይሄ የመብት ጥያቄ ነው የማንነት ጥያቄ ነው የዲናችን ጥያቄ ነው በታሪክ ውስጥ አሁን ያለው የሙስሊሙ ሁኔታን በመናይበት ጊዜ ብዙ የሚሻሉ ነገሮች አሉ ከዚሁም ጋር ግን እንዲህ ያለ የነፍጠኛ ወይንም የወሮበላ ስራ በጉልበት እየተጫነብን ዲናችን ሲበረዝ እምነታችን ሲከለስ ሰዎች በግድ ይሄን አስተሳሰብ ትቀበላለህ አትቀበልም ሲባል ህጉም አይፈቅድም